አይ ከሰሞኑ ኢትዮጵያ ውስጥ አንድ የሚወራ ነገር አለ ወንድሜ ይልማ በዚህ ጉዳይ ላይ ቀድሞ ከጻፉ ሰዎች አንዱ ነው ኢትዮጵያ ውስጥ በተለይ ይሄ የአፍሪካ ህብረት ህንጻ ፊት ለፊት ላይ የኳሜ ንኩርማ ሐውልት መቆሙ በዓለም አካባቢ በዓለም ዙሪያ ብዙ ኢትዮጵያውያን ሲያጨቃጭቅ ኖሯል እና ቴንክ ዩ ይልማ ባይ ዘ ዌይ በጀመራው ጽሁፍ ከጻፉ ሰዎች አንዱ ነው ይሄን ነገር ሁላችንም ያየነው ነገር ነው ኦፍ ኮርስ አንዱ ከሚያሳዝን ነገር ይሄ ነው ቀደም እንዳልኳችሁ ዩ ኖ የድሮ ታሪካችንን ምንወድማለን ማንወድማለን የኢትዮጵያን የድሮ ታሪክ ከማይወዱ ሰዎች አንዱ መለስ ዜናዊ ነው ሶ በሬዲዮ የሰጣቸውን የተለያዩ መግለጫዎች ሰምታችኋል ከምንድን ነው ያለው ከንኩርማ ውጪ ፓን አፍሪካኒዝም ለኔ አይታየኝም ነው ያለው ሪሊ ትልቁ ቁም ነገር አሁን ይሄን ሁሉ ነገር ያመጣው እዛ ሐውልት ፊት እዛ እንትን ፊት የቆመው ሐውልት ነው ኦዩ ፊት ነው ይሄ ሐውልት የቆመው ኦዩ የኦዩ ልጅ ነው ኦዩ ነው እንዴት ነው እናት እንትን ብላ ስትወልድ አመጣ ስትወልድ ኦሬዩን አመጣው የወለዱት ኃይለ ሥላሴ ናቸው እና ኃይለ ሥላሴ እና ኦሬዩን ማላቀቅ እስ ቬሪ ዲፊካልት እኔ በኃይለ ሥላሴ በአንዳንድ ነው በዶሜስቲክ ፖሊሳቸው ከማይስማሙ ሰዎች አሉ ነኝ የፎሬን ፖሊሳቸው ደግሞ ኤክስትሪምሊ ከሚያደርጉ ሰዎች አሉ ነኝ አንድም ሳይልስታቸው በ17ቱ ቆንጠሩነት የአፍሪካ ሀገሮች ብዙዎቹ ከግብጽ ጋር ቆሞ ነበር ታቃላችሁ ኢትዮጵያና እስራኤል ያላቸው ሂስቶሪካል ግንኙነት በተለይ ደግሞ ኃይለ ሥላሴ ከነሱ ጋር ያላቸው ግንኙነት ታቃላችሁ ነው ሞአ አንበሳ ዘእምን ነገደ ይሁዳ አይደል የሚባለው ይሁዳ ማለት የእስራኤሎች ሀገር ነው የአፍሪካ ሀገሮች ከግብጽ ጋር ኢን ሰፖርት ኦፍ ግብጽ ከእስራኤል ጋር የዲፕሎማሲ ግንኙነት አቋጣው የእስራኤል ኤምባሲ ከያገራቸው ሲወጣ ከኢትዮጵያ ወጥቷል ያ ትልቅ የሆነ የፖለቲካ ብስለት ነው ያሳዩት ቀረባ ኃይለ ሥላሴ የገለማዊ ኃይለ ሥላሴ የፎሬን ፖሊሲ በደርግም መልታየም በኢህአዴግም መልታየም ሰው ብቻኛ የሆነ የፎሬን ፖሊሲ ነው የአፍሪካ አንድነት ድርጅት አመጣጥ ታሪካዊ አመጣጥ ወዳላ ስንመለከት ሪያው ኳሜ ንኩሩማ ሮል ተጫውቷል የሚገርማችሁ ኳሜ ንኩሩማ በአፍሪካ አንድነት ድርጅት ውስጥ አንድ ጊዜ ብቻ የተሳተፈ ሰው አንድ ጊዜ የአፍሪካ አንድነት ድርጅት ሲወለድ ሲመጣ አፍሪካ ውስጥ ሁለት ትልልቅ ፓን አፍሪካን ንቅናቄዎች ነበሩ አንደኛው ካዛብላንካ ግሩፕ ይባል ነበር የሚመራው በኳሜ ንኩሩማ ነው ግብጽ ሊቢያ ጋና ጊኒ ሞሮኮ አልጄሪያ ለዚህ አገሮች ነበሩበት የዚህ ግሩፕ ትልቁ ጥያቄ አፍሪካ ናው ፌደራሊዝም ነበር የሚሉት አፍሪካ አሁን ፌደራሊዝም መሆን አለበት አፍሪካ ዛሬ ሆኖ ዩናይትድ መሆን አለበት ይሉ ነበረ የካዛብላንካ ግሩፕ በኳሜ ንኩሩማ የሚመራው በሌላው ደግሞ ግሩፕ ነው ይሄ ፌደራሊዝም የምንለው ነገር የተለያየ ኢንትሮስ ነው በሂደት መምጣት አለበት የሚባል ኢትዮጵያ ማነው ሴኔጋልና ሌሎች ይሄ የአፍሪካ ምድር ነው ፍሬንች ስፒኪንግ ካንትሪስ የነበሩበት ሀገር ነበረ የዚህኛው ግሩፕ ደብሎዚያ ብሎክ ይባላል የዚህኛው ግሩፕ መሪ ለፖልዳ ሰገሰንጎር ናቸው የሴኔጋል ሴናሰንጎር እነዚህ ሁለቱ ንቅናቄዎች ፓን አፍሪካ ንቅናቄዎች እንዲህ በሚሉበት ጊዜ ነው ኃይለ ሥላሴ አዝማሚያውን አዩና የሞኖሮዛዊ ግሩፕ ሴናሰንጎር የካዛብላንካን ግሩፕ ነዋ ኳሜ ንኩሩማ ይሄ ዛሬ ሀብቶ ቆሞ ሰውዬ ኑ እኔ ጋ ብለው አዲስ አበባ ከተማ ጠርተው ሁለቱን ድርጅቶች አስታርቀው ኦኤዩን የወለዱት ቀደማዊ ኃይለ ሥላሴ ናቸው እዛ ፊት ለፊት በቆም ሐውልት ከተገጣ የኃይለ ሥላሴ ሐውልት ነው መቆም ያለበት ሌላ ሊቆም የለበትም የሚል አዝማሚ የለብንም አንድ ሐውልት ግን መቆም ካለበት የቀደማዊ ኃይለ ሥላሴ ሐውልት ነው መቆምበት ይሄ ታሪክ የቀደማዊ ኃይለ ሥላሴ ታሪክ ብቻ አይደለም ታሪካችንን ከሚያጠፉበት መንገድ አንዱ ይሄ ነው ይሄን ታሪክ ከኃይለ ሥላሴ ጋር ብቻ አያይዘን የምናየው ከሆነ ትክክል አይደለም ከሀገራችን ጋር አያይዘን ማየት አለብን ኦኤዩ አዲስ አበባ ከተማ ውስጥ የተመሰረተው ጋና ያልተመሰረተው ካለ ምክንያት አይደለም እሳቸው ከተጫወቱት ሮል አንጻር ብቻ ነው እሳቸው ባይሆኑ ኖሮ ጋና 1957 ላይ
Gold Coast Yetavarich, Athanian Sasavat Lake, Yamajabra, Black Africa Agar, Nazatun, Kadamari, Haile Selassie Nacho, Larasu, the Lukuman, the Zad Taglo, the Zad Rusora to Sacho. So, Yenazanda to Abbat Tagalo, Yenazanda to Lijo, how to come in no Nuwagao. Bazi, Melazinan, is Kamacharo Shaw, Lenuwagao Yaba. Tarikachin, the Tavarashadoji, you have the Tavarashadoji, I was a good idea.